ተመልካቾቻችን አሁን ደግሞ ወደ ሶስተኛው ጉዳያችን ስናልፍ የአፍሪካ ህብረት አስቸኳይ ጉባኤን በኢኳቶሪያል ጊኒ ማላዎ እያካሄደ ነው የጉባኤው ትኩረት ሰብዊ ቀውስና ፖለቲካዊ ቀውስ ላይ እያደረገ ነው ምክንያቱም በአለም አቀፍ ደረጃ እየሆኑ ያሉ በአፍሪካም ደግሞ እየሆኑ ያሉ ሁነቶች ሰብአዊ ቀውስና ፖለቲካዊ ቀውስን የምግብ እጥረትን የሽብርተኝነትን የመሳሰሉትን የመፈንቅለ መንግስት የመሳሰሉትን እያስከተሉ ያሉ ነው ይህን ደግሞ የአፍሪካ ህብረት በራሱ ለመፍታት በሚመስል መንገድ በጉባኤውን ትኩረት ሰብአዊ ቀውስና ፖለቲካዊ ቀውስ ላይ ያደረገን በኢኳቶሪያል ጊኒ ማላዊ ያካሄደ ነው በጉባኤው የሀያ ሀገራት መሪዎች እና የረዴት ድርጅቶች ተካፍለዋል እየተካፈሉም ይገኛሉ አፍሪካ የተጋፈጠችው ችግር እንደ የአፍሪካ ህብረት ዋና መሪ መረጃ ከሆነ ሙሳፋኪ ማህመት ያሉት ምንድን ነው ከሰሜን አፍሪካ ሊቢያ እስከ ደቡብ አፍሪካ ሞዛምቢክ ከዛም ደግሞ ሌሎችም ቢሆን ከምዕራብ አፍሪካ ማሊ እንዲሁም ደግሞ እስከ አፍሪካ ቀንድ ሶማሊያ ከሳል ቀጠና ቻድን ጨምሮ የቻር ተፋሰስ እስከ ምስራቅ ኮንጎ መካከለኛው አፍሪካ ድረስ ሽብርተኝነት እየተስፋፋ ነው ብሎም ደግሞ የኢኮኖሚና የሰዎች ደህንነት ላይ የራሱን ተጽዕኖ እያሳደረ ያለበት እያሳደረ ነው ነው ያሉት እንግዲ ከሰሜን አፍሪካ እስከ ደቡብ አፍሪካ ከምዕራቡ እስከ ምስራቁ ብዙ የአፍሪካ ሀገራት በተለይም ደግሞ በሽብርተኝነት እየተፈተኑ ባለበት ሁኔታ አሁን ላይ የሰብአዊ ቀውስ የሚሆን ፖለቲካዊ ቀውሶች ላይ ያለመ ጉባኤ ማድረግ አስፈላጊ ሆኖ ተገይቷል ፖለቲካዊ ቀውሶች ሰዎች መፈንቅ ለመንግስት በተለይም ደግሞ ከሽብርተኝነት በተጨማሪ በሀጉሪቱ እየተከናወነ ነ ያለው በናይጄሪያ ማለትም እንደ ሽብርተኝነት በሶማሊያ በናይጄሪያ በቻድም በዚን በመሳሰሉት አሉ አሁን ላይ በሀጉሪቱ ደግሞ አሁን በዚህ ሁለት አመት ውስጥ በማሊ በጊኒ በሱዳን በቡሪኪና ፋሶ የሀገራቱ ህግ በማይፈቅደ ሁኔታ የመፈንቅ ለመንግስት ተካሂደዋል በተለይም ደግሞ የምዕራብ አፍሪካ ለዚህ ለመፈንቅ በከፍተኛ ሁኔታ ተጋላጭ ያሉት ሪፖርት ይሄ ባለበት ሁኔታ እነዚህ ላይ ለመምከር የአፍሪካ ህብረት ጉባኤ ያካሄደ ነው እንደ መሀመት ገለጻ ግን መፈንቅ ለመንግስቶች ከተካሄዱ በኋላ የሽግግር ጊዜዎች ደግሞ ሌላው ፈተና የሆነው ምንድን ነው መፈንቅ ለመንግስቱ ብቻ አይደለም መፈንቅ ለመንግስቱ በተለያየ ፖለቲካዊ ቀውሶዎች የአፍሪካ ሀገራት ላይ ከተደረገ በኋላ የሽግግር ማለትም ወደ ሲቪል ወደ ሲቪል መር አስተዳደር የመሸጋገር እድሎ የጊዜዎቹ የጊዜ ወሰኑ የውጥረትና የግጭት ም የ ላብነትም የሱዳንን ጉዳይ ማየት እንችላለን ሱዳን ላይ የወታደራዊ መፈንቅለ መንግስት ከተደረገ በኋላ የሽግግር ሽግግሩ ተካሂዶ ወደ ሲቪል መራ አስተዳደር የመግባት እድሉ እየጠበበ ነው ያለው ምክንያቱም ዜጎች እየተቃወሙ ነው የመፈንቅለ መንግስት ያደረገው ወታደራዊ አስተዳደሩ ደግሞ እያጠበቀ ነው ይህን ነው ያነሱት ሙሳፋኪ መሀመድ በራሱ ከመፈንቅለ መንግስቱ ባሻገር ደግሞ የሽግግር ጊዜው መራዘሞ ሌላ የችግርና የውጥረት ምክንያት ሊሆን እንደሚችል አንስተዋል ከዚህ በተጨማሪ በሌላ በኩል አጀንዳ ሆኖ የተነሳ። ጉዳይ የሰብአዊ ቀውስ ነው ቀደም ተብሎ የወታደራዊ መፈንቅለ መንግስቶች ከዛ በተጨማሪ ሽብርተኝነት አንዱ የአፍሪካ ችግር ፖለቲካዊ ቀውስ ምክንያት ሲሆን ከዚህኛው በተጨማሪ ደግሞ በአለም አቀፍ ደረጃ ያሉት የዋጋ ንረቶች በአፍሪካ ባሉት ግጭቶች የተነሳ ደግሞ የሰብአዊ ቀውሶች ተከስተዋል በዚህ ዓመት ብቻ 113 ሚሊዮን አፍሪካውያን የአስቸኳይ የሰብአዊ ድጋፍ ያስፈልጋቸዋል የምግብ እርዳታ የመሳሰሉት 48 ሚሊዮን ያክሉ ደግሞ ስደተኞች ናቸው ከነዚህ ደግሞ 15 ሀገራት በከፍተኛ ሁኔታ የተጎዱ ሀገራት ናቸው እነዚህ 15 ሀገራት ደግሞ አስቸኳይ ድጋፍ የሚፈልጉ ናቸው ተብላል እንግዲህ በዚህ ዓመት 133 ሚሊዮን ማለት አንድ የኢትዮጵያን ህዝብ ቁጥር እኩል የሆነ የአፍሪካ ህዝብ ማለት ነው አስቸኳይ ድጋፍ የሚፈልገው እነዚህ ሀገራት ማለትም 15 ሀገራት ደግሞ በተለይም አስቸኳይ የሰብአዊ ድጋፍ የሚፈልጉት ሀገራት ባየር ንብረት ለውጥ ብሎም ደግሞ በባየር ንብረት ለውጥ ስንል በምስራቅ አፍሪካ በደቡብ ሱዳን የነበሩ በጎርፍ በመሳሰሉ በድርቅ የተጎዱ ዜጎች የነበሩበት ቀጠና ነው ከዚህ በተጨማሪ ደግሞ በግጭት ጉዳት የደረሰባቸውም ሀገራት እንዳሉ ተጠቆሟል ከእነዚህ መካከል ኢትዮጵያችን አንዷ ነች ይህ ውላ ባለበት 113 ሚሊዮን የሚደርሱ የአፍሪካ ዜጎች አስቸኳይ የምግብ እርዳታ ያስፈልጋቸዋል ያለም ተቋማት እንዲሁም ደግሞ የረዴ ድርጅቶችም እዚህ ላይ ሊሳተፉ ይገባል የሚል ሀሳብ ተንጸባርቋል 30 ሚሊዮን ያክል አፍሪካውያን ደግሞ ከቤት ንብረታቸው ተፈናቅለዋል በግጭት ባየር ንብረቸን ለውጥ ጋር በተያዘ። በጎርፍ በመሳሰለው በድርቅ በተነሳ ውስጣዊ ወይም ደግሞ ከቤት ንብረታቸው የተፈናቀሉ ናቸው አስር ሚሊዮን የሚደርሱት ደግሞ ዜጎች ከ15 ዓመት በታች ያሉ ህጻናት ናቸው ይህ ሁሉ ባለበት ነው እንግዲህ የአፍሪካ ህብረት አስቸኳይ ጉባኤውን በኢኳቶሪያል ጊኒ ማላዋ ያደረገው በዚህ ጉባኤ ላይ ሀያ መሪዎች የአፍሪካ ህብረት ስራ አስፈጻሚዎች ከዚ ተገኝተዋል ረዴት ድርጅቶች የመሳሰሉት ፖለቲካዊ ቀውስ በፖለቲካዊ ቀውስ እየተናጠች ነው ከዛ በተጨማሪ ደግሞ ሰብአዊ እርዳታ የሚያስፈልጋቸውን በሚሊዮን የሚቆጠሩ ዜጎች አሉ ስለነዚህ መክሯል ማለት ነው የአፍሪካ ህብረት በኢኳተሪያል ጊኒ ባደረገው ጉባኤ ሶስተኛው ጉዳያችን ይሄ ነው ከመሸጋገሪያ በኋላ ስንመለስ ከ ዓመታት አመታት የጨረቃን ምስል ከማንሳት በኋላ አስገራሚ መስሎች የጨረቃ በተለያየ ቅርጽ መጠን የመሳሰሉትን ማግኘት ስለቻለችው ፎቶግራፈር እናንሳለን አብሮነታችሁ ከዜና ስድስቱ ጋር ይሁን ተመልካቾቻችን ቀደም ብለን ከአለም ዙሪያ የተመራረጡ መረጃዎቻችን ሰማችሁ አሁን ደግሞ የምናልፈው ቀለል ያለ መረጃ ወደሚሆነው እንመጣለን ማለት ጨረቃ እንደሚታወቀው ባለም አቀፍ ዙሪያ የፎቶግራፈሮችን የቪዲዮ አንሾዎችን ትኩረት የምትስብ ነች በተለያየ ቀለም በተለያየ ቅርጽ አስደናቂ አይነት ተፈጥሮ ያላት ነች እዚህ ጋር ተያይዞ ለአስርተ ዓመታት ያክል የጨረቃን ምስሎች ማንሳት የቻለች ፎቶግራፈር በተለያየ ቅርጽ በተለያየ ምስል የምትመስል የጨረቃ ምስሎች እንዲታይ አድርጋለች ከነሳቻቸው ምስሎች መካከል ቀጥላችሁ እንደምታያቸው እንደዚህ አይነት ምስሎችን ማለትም በተለያየ ከባቢ አየሩ በሚፈጥረው ከለር የጨረቃ አጠቃላይ እይተዋ ይቀየራል ይህንን ያነሳችው ለአስርተ ዓመታት ካነሳች በኋላ ሰብስባ በአንድ ግራፊክስ ወይም ደግሞ በአንድ ቪዲዮ እንዲታይ አድርጋለች። ይህን ያደረገችው ማርሴላ ጉላፔስ የሰኘች ጣሊያናዊት ነች ልዩ የሚያደርገው ምንድን ነው ከፎቶግራፍ ማፈርነቷ በተጨማሪ በሌንሶቿ እነዚህን የምታያቸውን የጨረቃ ምስሎች ከማንሳቷ በተጨማሪ ይቺው ፎቶግራፈር የ አንደኛ ደረጃ ትምህርት ቤት መምህርት ነች እነዚህን ምስሎች በተለያየ ጊዜ በተለያየ ሁኔታ ያነሳቻቸው ናቸው እነዚህ የተለየ ያደረገው ምንድን ነው እንደ ሌሎች ፎቶግራፈሮች የምታነሳው አንድ ጊዜ አይደለም ወይም ደግሞ አንድ ያንስታ እነዚህን ፎቶዎች እንደናያቸው አደለም ያደረገችው በተለያየ ጊዜ የተነሱትን እነዚህን የጨረቃ ምስሎች ከሰበሰበች በኋላ በቅርጻቸው በምስላቸው በተለያየ በሚያሳዩት ቅርጽ በመሰብሰብ ጎን ላይ የምታዩት የጨረቃ ብቻ ሳይሆን የፀሐይን ምስሎች እንደዚሁ ሰብስባለች የጨረቃውን ግን የተለየ ያደረገው ምንድን ነው ከሰሞኑ መነጋገር ያደረገው ለአስርት ዓመታት እነዚህን ቀለሞች በተለያየ መንገድ እንዲሰደሩ መጀመሪያ በቅርጻቸው ከዛ ደግሞ በቀለም አድርጋ አሁን ላይ እኛ እንድንጋራ ወይም ደግሞ አለም እንዲደመምበት አድርጋለች ይቺ ፔስ የተሰኘችው ጣሊያናዊት የመጀመሪያ ደረጃ መምህርት የሆነችው ፎቶግራፎቿን በአለም አቀፍ ደረጃ በገጿ በራሷ ገጽ ስታጋራ የተለያየ አይነት ምስል መኖራቸው የተለያየ አይነት አድናቆትን አትርፎላታል ይህ የምታዩት በቪዲዮ እንዲታዩ ፎቶ ያነሳቻቸውን ፎቶዎች ከአጠራቀመች በኋላ የተለያየ አይነት በተደጋጋሚ ካነሳች በኋላ እንዲቀመጥ ያደረገችው ምስል ነው ከዚህ በተጨማሪ ሽልማቶችንም እስከ ማግኘት ደርሳበታለች በተለይም ደግሞ የአመቱ አስትሮ ፎቶግራፈር ወይም ደግሞ የጠፈር ወይም ደግሞ የፈለካንሺ ተብሎ እስከ መጠራት ደርሳበታለች ይቺ መጀመሪያ አካባቢ በጨረቃ እንደምትሳብ የምትናገረው ጣሊያናዊት እነዚህም ፎቶዎች ስታነሳ ግን እንዳያቸኋቸው ብዙ የጨረቃ መልኮች አንድ አይነት አይደሉም በተለያየ ጊዜ የሚቀያየሩ እንደዚህ አንዳንዴ በጥቁርና ነጭ የተዘጋጀ የሚመስል የቀነሰ የሚመስል አንዳንዴ ደግሞ ድምቅ ባለ መንገድ የምታነሳቸውን ፎቶዎች ነው ያሰበሰባቸው አሁን እንደምታዩት ራሱ ጨረቃ በእንደዚህ አይነት ምስል ስትሄድ ብዙ ጊዜ የረዥም ጊዜ ልማድ ያደረገችው ምንድን ነው እነዚህን ፎቶዎች እነዚህን ቪዲዮዎች በማንሳት ለተመልካቾች በዩቲብ ፔጅን በገጾቿ እንዲጋሩ ታደርጋለች ይህ ነው እንግዲህ እነዚህን ምስሎች በማንሳቷ ነው አለም አቀፍ እውቅና እንድታገኝ ያደረጋት በተለይም ደግሞ ተመራማሪዎችም እነዚህን ምስሎቿን እንዲያዩ እገዛ አድርጋለች ምክንያቱም ቀጣይነት ያለው ነው ቀጣይነት ያለው መሆኑ ደግሞ አጠቃላይ ምንድነው የከባቢ አየር የሚፈጥረውን የምስል መቀየር እንደዚህ እንዲታይ አድርጋለች ከነዚህ እነዚህን ከማድረጓ በተጨማሪ ግን ለየብቻቸው አደለም እንዲቀመጡ ያደር እንደዚህ እንድናያቸው ጨረቃ እንደዚህ ትመስላለች የሚለው እንድናይ ደግሞ እንደዚህ ሰብስባ ቅርባቸዋለች ፔስ እንግደ የአመቱ አስትሮ ፎቶግራፈር እስከ መባል ደርሳለች ምስሉ እንደምታዩት ነው ምስሎቹን እንዳያቸዋቸው የሚገራርሙ ናቸው በቀለም በቅርጽ እየተቀመጡ ናቸው ፔስ እንግዲህ እኛም ስላስገረመን ወደ እናንተ አደረስን ተመልካቾቻችን የዛሬው ዜና ስደስቶ መረጃዎቻችን እነዚህ ነበሩ በየሳምንቱ ከአለም ዙሪያ የተመራረጡ ጉዳዮችን ወደ እናንተ እናቀርባለን አብርሃም በለጠ አብሬያቸው ቆይታ አደረኩኝ ከሌሎች የሀገር የቴሌቪዥን መሰናዶች ጋር መልካም ቆይታ እስከ ሳምንት ቸርን フフフフ。